የኢትዮጵያ ሳምንት ህብረ ብሔራዊ ወንድማማችነት እንሆ በወዳጅነት ፓርክ 10 ክልሎችና ሁለቱም ከተማ አስተዳደሮች የሚሳተፉበት ኤግዚቢሽንና ፌስቲቫል አሁን ኢትዮጵያን በአንድ ቦታ ላይ በኢትዮጵያ ሳምንት ያገኙታል። በራሳችን ባህል የምንደምቅበት፣ በእሴታችን የምናጌጥበት፣ በዜማችን የምንወዳጅበት የቱሪስት መስህቦቻችን ለይታ ይቀርባሉ። የኢንቨስትመንት አማራጮች ከአልሚ ጋር ይተዋወቃሉ። ሁሉንም የኢትዮጵያ መልክ በአንድ ስፍራ በኢትዮጵያ ሳምንት የሀገሩ ሌላኛውን ገጽታ ተዋውቀው ከየክልሉ ስጦታ ተውተን በሽብሸው በሐሴት ተሞልተው ደምቀው ይመለሳሉ። ከግንቦት 10 እስከ 16 በወዳጅነት ፓርክ አይቀርም። መግቢያ ለተማሪዎች 50 ብር፣ ለአዋቂዎች 200 ብር፣ ለህፃናት በነፃ። ገቢው ከቀያቸው ለተፈናቀሉ ወገኖቻችን ማቋቋሚያ ይውላል። የኢትዮጵያ ሳምንት።